ሰላም ሰላም ለእናንተ የኔዱ ጓደኞች፣ እንዴት አላችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ የምሰራው መኮረኒ ይሆናል ወይም ፓስታ እና በቀላሉ አሪፍ የሚጣፍጥ እንሰራለን ማለት ነው። እና ቤተሰብ ሁኑ፣ ላይክ ኮሜንት ማድረጋችሁን አትርሱ፣ ሰብስክራይብ አድርጉ። ቤተሰብ እንሁን፣ ቤተሰብ ፈልጉ፣ ቤተሰብ እንሁን፣ ኮሜንት አስቀምጡልኝ። እና አሁን ወደ ቪዲዮ እንሄዳለን ማለት ነው። ይሄን ይመስላል። በጣም አሪፍ ነው በስጋ ማለት ነው። ሰላም ለእናንተ የሆነ ጓደኞቼ፣ በድጋሚ እንደቆያችሁ እግዚአብሔር ይመስገን። አሁን ወደ ቪዲዮ እንሄዳለን ማለት ነው። መኮረኒ ሬዲ እንትን ሽንኩርት ከተፍ ያለው አሁን ዘይት ጨምራለሁ እና እሳቱን ለኩሳለሁ። ነጭ ሽንኩርት አደርጋለሁ። ዝንጅብል፣ እዛ ጋ የተከተፈ ስጋ፣ የደቀቀ ስጋ አለ ማለት ነው። ይሄ ፐርሰናል ነው። ይሄ ቱሜቶ ሬዲ ቱሜቶ ሶስ አለኝ። ፍረሽ አይደለም፣ እንደዚህ የተገዛ ሶስ ነው። ቤት ውስጥም መስራት ትችላላችሁ ፍረሹም ማለት ነው። ግን ይሄ ኦልሬዲ ተሰርቷል፣ ፍረሽም መስራት ይቻላል። ሰራለሁ። የተወሰነ ሰዓት ስጋው መብሰል አለበት። ከዛ ቅመም ወደ ቅመም መጨመር ይሄዳለሁኝ። ይህ እንደምታውቁት እርድ ነው። ይሄ ሚክስ ይሉታል። በዘው አረበኛ ነው ማንበብ አልችልም። እንግዲህ ቅርታ፣ ያው የአረቦች ቅመማ ቅመም ነው። ብላክ ፔፐር ነው የደቀቀ። ማዣ ጨምራለሁ። ኦልሬዲ አሁን ስጋው በስሏል ማለት ነው። በቃ እየበሰለ ነው። ፓርስናል እጨምራለሁ። ባይ ዘ ዌይ ፓርስናል በጣም ምግብ የሚያጣፍጠው
ኦሬዲ ነው ስጋው በስሏል። ሶስን ጨምራለሁ ማለት ነው። ላይ ደርሷል ማለት ነው። ይሄን ይመስላል። እየበሰለ ነው ደርሷል። ይሄን ደግሞ መጨረሻ ላይ ጨምርበታለሁ። ካፕሲከም ይባላል ወይንም በአማርኛ የፈረንጅ ቃሪያ ነው። ይሄን አቃጥለው ማለት ነው እና መጨረሻ ላይ ነው የምንጨምረው። በጣም መብሰል ስለሌለበት አሁን ጨምርበታለሁ ማለት ነው። ትንሽ ቆይ። እዚህ ጋ ደግሞ ውሃ ጥጃለሁ ለ መኮሮኒ ማለት ነው። ጨው ጨምራለሁ። ትንሽ ዘይት ጨምርበታለሁ። ከዛ ትንሽ ክራክ ፔፐር ጨምርበታለሁ። የፓስታውን ውሃ ትንሽ አስቀርቼ በኋላ እንዳይደርቅ እዚህ ላይ ወይንም ፓስታው ላይ ጠብ ስለማደርግበት በጣም ማለት ነው። ኦሬዲ ፓስታውን ቀቅዬ መኮረኒን ቀቅዬ አጠንፍፌ ያለው ማለት ነው ኦሬዲ። ከዛም ዘይት ኦሊቭ ጨምርበታለሁ። የፓስታውን ውሃ ትንሽ አስቀርቻለሁ፣ ተባረግበታለሁ እንዳይደርቅ ማለት ነው። ሶሴ ይሄው እዚህ ጋር ኦሬዲ እንደባልቀዋለሁ። ተጠቀማረኝ